ተማሪ ዳዊት ይትባረክ ከአዲስ አበባ ና ተማሪ ይስቅ አብርሃም ከአርባ ምንጭ በመምጣት በመቀለ ዩኒቨርሲቲ ትምህርታቸውን በመከታተል ላይ ይገኛሉ ተማሪዎቹ በዩኒቨርሲቲው ቆይታቸው ያለውን ነባራዊ ሁኔታ ሲገልጹ ዳር ስምንት እንግዲህ መተናል ደግሞ ታይሳ 8 አካባቢ ነው ቲንክ ክላስ ጀምረው እስካሁን እንግዲህ ባለው እዛለ እንግዲህ እንደምወራ ና እዚ ላይ ያለው አንድ አይደለም ሀገሪቷ በጣም ሰላም ነች መምህራኖችን በጣም ሪስፔክት ለተማሪዎች ይሰጣሉ ምንም ችግር በሰላማዊ እንግዲህ ትምህርታችን እየተከታተለን እየተማረን ነው ቀጣይም ደግሞ እግዚአብሔር ሰላም ያደርግልን በጣም ደስ ይላል ሰው አክባሪ ናቸው በቃ ያልጠበቁት ነገር እየገጠመኝ እና በጣም ደስ ይላል በቃ የምንሄድበትን ቦታ አቅጣጫውን እየጠቆሙን የምንፈልገውን ነገር በሙሉ እያሟሉን ያሉት እኛ እንዲሁም ብዙ ምትግርኛ ስለማንችል አማርኛ እኛ ብለው ራሱ አማርኛ ነው የሚያወሩትና በጣም ነው በጣም ያልጠበቁት ነገር ነው የገጠመኝ በጣም ደስ ይላል ስለ ሰላም አስፈላጊነት መግለጽ ለቀባሪው ማርዳት መሆኑን አለማችን በሰላም እጦት በየዕለቱ የምትሰማቸውና የምታሰማቸው የሰቀቀን ድምጾችና ተማጽኖዎች ማሳያ ናቸው ለሰላም የሚከፈሉ ተግባራዊ እርምጃዎች የአስፈላጊነቱ ያክል ባይሆኑም ተማሪዎቹ ሲገልጹ ዩኒቨርሲቲው በጦርነቱ ከደረሰበት ውድመት የሚነሱ ተግዳሮቶች እንዳሉ ሆነው በመከባበር የተመሰረተ የመማር ማስተማር ሂደት እየቀጠለ መሆኑን ይገልጻሉ ማለት ያው ሰላም ካለ ነው እሱ በሰላም ወጥቶ በሰላም መግባት የሚችለው ሰላም ስኖር ነው መማር የሚችለው ሰላም ስኖር ነው ሰላማዊ እንቅስቃሴ ማድረግ የሚቻለው እና ያው ሰላም ነው ሰላም ደግሞ በጣም ኢምፖርታንት አለው ዶርሞች የመስታወት የተሰባበረ ነገር ና እሱን ነፋስ እንት ስለሚል እሱ ቢስተካከል ምንም ያሰጋ ነገር እንትን አይልም በቃ ሁሉም ተከባብሮ የሚማረው ምንም የሚያሰጋ ነገር ምንም የለም ሰላም ስለነበረ ነው ዛፍ ስር ትምህርት የጀመር ነው ብዙ ችግሮች አልፈዋል አሁንም ከባድ ጦርነት ነው ያሳለፍ ነው በድህረ ጦርነት የጥል ግድግዳን በማፍረስ የሰላም ድልድኝ ለመፍጠር ያለመ አለም አቀፍ የሰላም ኮንፈረንስ ያዘጋጀው መቀለ ዩኒቨርሲቲ ሌሎች ዩኒቨርስቲዎችም መቀለ ዩኒቨርሲቲን እንደ አርአያ በመውሰድ በውይይት ማጎልበትና በሰላም ግንባታ ሊሰሩ ይገባል ይላሉ የመቀለ ዩኒቨርሲቲ ምክትል ቦርድ ሰብሳቢ ፕሮፌሰር አምባሳደር አድማሱ ጸጋዬ እንግዲህ ይህንን ኢንተርናሽናል ኮንፈረንስ መቀለ ዩኒቨርሲቲ ኢኒሽቲቭ ወስዶ ያካሄደበት ያው ስላየው ነው በሰላም እጦት ምክንያት ብዙ ችግር እንደተፈጠረ በከፍተኛ ትምህርት ተቋሙ በዚህ በዩኒቨርሲቲ ውስጥና በአካባቢው ስላየ ነው ስለዚህ ለሰላም ዩኒቨርሲቲዎች ከፍተኛ ሚና መጫወት መቻል አለባቸው የአመለካከት ለውጥ በውይይት በመቻቻል በመመካከር ብዙ ነገሮችን መስራት ይቻላል በሰላም ምክንያት እዚህ መጥተናል ያገኘነውም ፍቅር ነው የሚሉት ተማሪዎቹ ሌሎች ተማሪዎችም ከሩቅ እንደሚወራወሬ ሳይሆን መሬት ላይ ያለውን እውነት ለመኖር ቀርበው እንዲያዩት ጋብዘዋል ማለት በ በሰላም ስምነት ምክንያት ወደዚህ መጥተናል እዚያ እንግዲህ ወረው ብዙ ነገር ነው ማለት እዚህ ከመጠ በኋላ ብዙ ነገር እንደሚሆን ነው ያውሩት ግን እውነት ማህበረሰቡ ሶሰቱ በጣም ለእኛ ሬስፔክት ይሰጣሉ ምንም ችግር ሰላም ነው ሌሎች ራሱ የተመደቡ ተማሪዎች እንዳይቀሩ መምጣት አለባቸው ማለት እዛ ላይ ወራና እዚህ ላይ አንድ አይደለም ያልመጡ ተማሪዎች አሉ እንደዚህ ከጸጥታው አይን ፈርተው እና እዚህ ያለው ነገር በጣም ሰላማዊ ነው ሁሉም ተማሪ ከሌላው እንደኛ ተምሮ ከኛ አይቶ ወደ መቀል ዩኒቨርሲቲ መጥቶ ቢማር በጣም ደስ ይለናል ሰላም ማምጣት የለብንም ወይ የሚለውን ነገር ሁላችንም የራሳችን የቤት ስራ መሆን አለበት